ሰላም ለእናንተ ይሁን የጌታ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ዛሬ የምናየው የእግዚአብሔር ሐሳብ ትንሣኤ፣ የብሉይ ኪዳንና የአዲስ ኪዳን ምስጢር የሚል እናያለን። መነሻችን የሚሆነው ሮሜ 4 ከ23 ከ25 ነው። የሮሜ ጸሐፊ ያስቀምጥላቸዋል ለሮሜ ሰዎች። ሮም በጠቅላላ ሐዋርያ ጳውሎስ ደብዳቤ ስጽፍላቸው ፐርፐዝሊ ምዕራፍ 1 የጻፈላቸው አይሁድ በቫቲካን አሕዛብ በሙሉ ኃጢአተኞች መሆኑ ይነግራቸዋል። እንደገና የጸፈላቸው ምክንያት ክርክር ስለተነሳ በአይሁድና በአሕዛብ፣ አይሁድ ኑረው ወደ ጌታ የመጡና አሕዛብ ኑረው ወደ ጌታ የመጡ። አሕዛብ ስላችሁ ኃጢአተኞች የእስራኤል አምላክ የማያውቁ ሲሆኑ፣ አይሁድ ደግሞ የእስራኤል አምላክ የሚያውቁ ናቸው። ነገር ግን ኃጢአታቸው በአዳም ምክንያት በደማቸው እንጂ በስራቸው ስላልደለ ሁላችሁ ኃጢአተኞች ናችሁ ለማለት ሮሜ አንደኛው ምዕራፍ እናንተ አሕዛብ ኃጢአተኞች ናችሁ ይልና ሁለተኛው ምዕራፍ መጥቶ አይሁድም ኃጢአተኞች ናችሁ ይላል። ከዛ ሶስተኛው ምዕራፍ ሁላችንም ኃጢአተኞች ነን ይላል። በደሙ ነው ከአዳም የተረከው ሰው ኃጢአት ይላል። አራተኛው ምዕራፍ እንዴት ታዲያ እንጸድቃለን የሚል ሲያስተምር እንደዚህ ብሎ ያስተምራል። አራተኛው ምዕራፍ ሮሜ 23 እና 25 መጨረሻ ሲናገር አብርሃም አለ፣ አብርሃም እግዚአብሔር በልጅህ በኩል ፍሬ አፈራለሁ ስላለው ይስሐቅ በዘፍጥረት 22 ከ1 እስከ 8 ሰዋልኝ ቢለውም ወይም ደግሞ መስዋዕት አቅርብልኝ ቢለውም እሺ ብሎ የሄደበት ምክንያት ሲናገር ልጁ እንዲያርደው ልጁ ደም እንዲፈስና በዛው ቆርቶ መቃብር እንዲቀብረው ሳይሆን ይላል ዕብራውያን 11 ቁጥር 30። ታዲያ እግዚአብሔር ስለማይዋሽ በልጁ በኩል ፍሬ አፈራለሁ ስላለ ቢሞትም እንኳን እንደገና ያስነሳዋል የሚል እምነት ስላለው ነው ቢላው ዘርግቶ ሊገድለው ወይም ደግሞ መስዋዕት ሊያቀርበው ያሰበ ይላል። አያችሁ? ስለዚህ ይህንን በማሰቡ በሐሳብ ደረጃ እግዚአብሔር በትንሣኤ ምክንያት በይስሐቅ ትንሣኤ ምክንያት ስላመነ እግዚአብሔር ጽድቅ ሆኖ ቆጠረለት ስላችሁ አንድ ሁለታ ለማለት ሳይሆን አሰበበት። ለምሳሌ ሰው እንዴት ነው የምትቆጥረኝ ታዲያ ስልክ አሰበበት። በአእምሮው እግዚአብሔር ጻድቅ ነው አሁን አብርሃም ጸድቀዋል አለ። ምክንያቱ እንዲህ ካመነኝ አለ። ስለዚህ ጽድቅ የምንገዛበት ካረንሲ፣ ጽድቅ የምንገዛበት የገንዘብ አይነት ምን ነው? ስራችን ሳይሆን እምነት። እንዲሁ ይላል በትንሣኤ በልጁ እንደሚነሳ ስላመነ እንደ ጸደቀ ሁሉ እኛ ደግሞ ኃጢአታችንን ይዞ መስቀል ላይ ተጠርቆ ሶስት ቀን ደግሞ ከምድር በታች ነው በሶስተኛ ቀን ተነስተዋል ክርስቶስ ብለን ለምናምን ለጽድቃችን ደግሞ እንዲሁ ጸድቀናል ይላል። ስለዚህ ትንሣኤው በብሉይ ኪዳንና በአዲስ ኪዳን የጽድቃችን መሰረት ሆነዋል። ይህ ስላችሁ አብርሃም የጸደቀበት ምክንያት ልጁ እንኳን እንደሚነሳ ባመነ ጊዜ እንደሆነ ሁሉ እኛም የጸደቅንበት ምክንያት ኢየሱስ ለኃጢአታችን ሞቶ ለጽድቃችን ተነስተዋል ብለን ያመንበት ሰዓት ነው። በጣም ለሁለታችን ነፃ ያወጣን ትንሣኤ ነው። ጽድቅና አሁን ስለ በመስቀል የተሰራ ስራና በትንሣኤው የተሰራ ስራ ለያለች በመስቀል ላይ ኃጢአታችን ዋጋ የተከፈለበት ተመታ ክርስቶስ። በትንሣኤው ላይ ግን ያ ሽልማት እያንዳንዱ ትእዛዝ ስለፈጸመ 613 የተሰጠው ሽልማት ጽድቅ ነው ያገኘው። ያ ነው የሰጠን። አንድ ሰው ገበነኛ ሆኖ ሲገኝ አይሱ አይደለም ገበነኛ እኔ ነኝ ብለህ ስትገባ አንተ ታሰራለህ። የእስር ቤትህን ጊዜ ስለምትጨርስ ያ ሰው ታስረዋል። እሱም ግን እንዳንተ በስጋ አልታሰረም፣ በአእምሮ ወይ የከተማ እስረኛ አድርጎ ግን አቁመውታል። ናቱ አልተጨረሰም ያንተ እስረት። ልክ ያንተ እስራት ጊዜ ጨርሶ ስትወጣ እሱም ነፃ እንደሚባል ሁሉ እኛ ደግሞ ክርስቶስ ኢየሱስ ኃጢአታችን ገበናችን ወስዶ በመስቀል ላይ ተጠረቀ። ስለዚህ እኛ ምንም አልነበርንም፣ እዛኔ ሞተ። ምንም ኃጢአታቸው የተወሰደ እንጂ እስቲል ነፃ አይደለንም። ከተነሳ በኋላ ግን እነሱ ነው መልካም ያደረጉ ጽድቅ ይገባቸዋል ብሎ ነው የሰጠን። እዛ ነው እሱ ነፃ እንደወጣ ነፃ ያወጣል። ስለዚህ መስቀል ላይ የተሰራ ኃጢአታችን ነው የተወሰደው፣ ትንሣኤው የተሰራ ደግሞ ጽድቃችን ነው የተሰጠው። እዚህ መለየት አለብን፣ በመስቀል ላይ የተሰራውና በትንሣኤ። ስለዚህ ኢየሱስ ስለተነሳ እኛ ጸድቀናል። ለዚህ ነው አንደኛ ቆሮንቶስ 15 ኢየሱስ ካልተነሳማ ኃጢአተኞች ነን አልጸደቅንም ማለት ነው ያለ። ስለዚህ የእኛ የጽድቅ መሰረት ይሄ ክርስቶስ መነሳት ሲሆን ስለተሰጠን እግዚአብሔር ለጻድቅ ነው የሚጠብቅ፣ እግዚአብሔር ለጻድቅ ነው የሚፈውስ፣ እግዚአብሔር ለጻድቅ ነው ጸሎት የሚመልስ፣ እግዚአብሔር ለጻድቅ ነው ትሪት የሚያደርገው፣ እግዚአብሔር ለጻድቅ ነው አይኖቹ የሚያይ፣ እግዚአብሔር ኃጢአት አያም ለጻድቅ ነው። ስለዚህ ነው ምን ምንለው ጸድቀናል። ስለዚህ በረከት የኛ ነው፣ ጸድቀናል። ስለዚህ ፈውስ የኛ ነው፣ ጸድቀናል። ስለዚህ ህይወት የኛ ነው፣ ጸድቀናል። ስለዚህ መሻገር የለ ነው፣ የእግዚአብሔር ጽድቅ ተቀብለናል ነው። አንድ ነገር ልበላችሁን አልጨርስ። ሁለተኛ ቆሮንቶስ 5 ከ18 እስከ 21 ያለው አብርሃም ይህ ሲያምን እግዚአብሔር ለጽድቅ ነው የቆጠረለት ብቻ ተቆጠረለት በአእምሮ እግዚአብሔር ጻድቅ ነው ብሎ
እኛ ግን ጽድቅ ብቻ አይደለም የተቆጠረልን ኃጢአት ሲሆን ክርስቶስ ኢየሱስ የእግዚአብሔር ጽድቅ እንድባል ዘንድ የእግዚአብሔር ጽድቅ ተብለን እንጠራ የእግዚአብሔር ጽድቅ ተሰጠን እንጂ ከአብርሃም በላይ ማለት ነው። እናንተ የተባረካችሁ ናችሁ። እንደዚህ ብሎ አባት አመሰግናለሁ፣ ክብር ላንተ ይሁን ስለሰጠኝ ጽድቅ። አሜን። አስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።